يا إثيوبيا ولا ما كبابيو هاجريتوا يا لاتنات كلا يكود أسفات سل سبعة متون دم شفن مرجع وتشاس يالو بزيا كبابي يمينورو أبزان يهز بدمو باربطوا درنات يوتوست يالسيهم يهم يا هاجريتوا ينس سات غابت أربعة متو بلاي إن شفن أسجلو تال كسرارات مليون بلاي يا هاجريتوا هز بدرشة يا زون يا ربطوا در ما برس سب يمل ماتنا يمادة قدرون ما أسفات إن دشالم إثيوبيا يمسرق أفريقيا ربطوا دروش إكسبون بمازجاجت أسبع سابي هنا ليش إثيوبيا يكتنوا كبابي أسبع سابي ماجرنات ين تلك السيت إذن يكتنا أشنت سلمة تناكر عبر لما بلصق نديت مقواز نديت عبرن مهون مدمر ندالبن زاري إيه إكسبو بجوا سايت هونال إيه دعمو تلك هاي لاتشنو برتات أشنت منو The movement of these communities across national borders for grazing land and water. يزي ማህበረሰብ የሳርና ውሃ ፍለጋ መሰረት ያደረገ እንቅስቃሴና አካባቢዎችን ያቋረጠ ግንኙነት የዲፕሎማሲና የቀጠናዊ መረጋጋት ስራን በመስራት የሚያገለግል ነው. Our diplomatic endeavors for regional stability and economic integration. እንደ ኬንያ ያሉ የቀጠናው አባል ሀገራትና ለአርብቶ አደሩ የጋራ ተጠቃሚነትና አብሮ ማደግ ቅድሚያ ሰጥቻለሁ የሚሉ የኤክስፖ ተሳታፊ ደግሞ ቦታዎችን በመለየት የአርብቶ አደሩ ህይወትን የሚቀይር ስራ ለማከናወን ትኩረት ተሰጥቷል ይላሉ. The government of Kenya has identified development of livestock economy እንደ ኬንያ መንግስት የእንስሳት ሀብቱን ኢኮኖሚ ለማሳደግ ቅድሚያ ሰጥቶ ቦታዎችን ለይቷል ቀጣይነት ያለው የአርብቶ አደር ልማትን ለማቋላትም ጥምረትን የሚፈጥሩ ያሰራር ስርዓቶችን ዘርግቷል and organizing farmers into cooperatives ለቀጠናው የሀብት ምንጭ ሊሆን የሚችለውን የአርብቶ አደር ማህበረሰብ በማስተሳሰር በብዛ ኢኮኖሚ ተጠቃሚ ለማድረግ በብዙ መንገድ ሊሰራ እንደሚገባም ተመላክቷል. At this expo should reflect a deep understanding. በዚህ ኤክስፖ የአርብቶ አደሩን ያኗኗር መንገድ በጥልቀት መረዳት ያስፈልጋል. እንቅስቃሴዎቻቸውንና ባህሎቻቸውን እንደ ሀብት በመቁጠር የቀጠናዊ የጋራ የማህበራዊና ኢኮኖሚያዊ ጥምረት ማሳደጊያ መሆን አለባቸው. እናም እነዚህን አርብቶ አደሮች የቀጠናውን ትብብር በማሳደግ የበኩላቸውን የሚ ወጡ አቅሞች መሆናቸውን ዕውቅና መስጠት ያስፈልጋል. Regional ties. Economic cooperation and integration. ክፍትና አንድ አይነት የሆነ ቀጠናዊ የኢኮኖሚ ትብብርን መሰረት ያደረገ ማህበረሰብን መፍጠር ያስፈልጋል. የኢጋድም ተልኮ የቀጠናው አባል ሀገራት በሂደት ይህንን ለማሳካት ትብብራቸውን በማሳደግ የምግብ ዋስትናን ማረጋገጥና አካባቢን መጠበቅ እንዲሁም የሰላምና የኢኮኖሚ ጥምረትን ማረጋገጥ ነው. Security and environmental protection. Peace and security and economic cooperation and integration. ጉራዋች ሀገራት ጋር የሚጓራቸው የቋንቋ የባህል የእምነት እሴቶች ያሉ ስለሆነ እነዚህን ወደ አንድ አምጥን የገበያም የኢኮኖሚም ትስስር ያላቸው ስለሆነ በጋራ በምስራቅ አፍሪካ ደረጃ ያሉ የአርብቶ አደሮች የአርብቶ ማህበረሰቦች በጋራ ሊያከብሩ የሚችሉበት እድልም እንዲፈጠር የምስራቅ አፍሪካ አርብቶ አደሮችን በንግድና በሌሎች ማህበራዊ ትስስሮች በማገናኘት ለቀጠናው መረጋጋትና የልማት አምባሳደር ለማድረግ ቁልፍ ተግባራት ሊከናወኑ እንደሚገባና ለዛም ትኩረት እንደተሰጠ ተነስቷል. Vision the future. Let's consider a region where pastoralism is acknowledged. ቀጣዩ ራዕይ አርብቶ አደሩ ለኢኮኖሚው የማዕዘን ድንጋይ መሆኑን ዕውቅና መስጠት ነው. የጋራ ትብብራችን ጥምረትም ፖሊሲም መሆን ያለበት ይሄ ወሰን የሌለው ማህበረሰብ ለቀጠናው ብልጽግና አቅም መሆኑን የሚያመላክት መሆን አለበት. The potential of these borderless communities for their greater prosperity of our region. አርብቶ አደርነት የምስራቅ አፍሪካ ህብረ ቀለም በሚል መሪ ሐሳብ የምስራቅ አፍሪካ የአርብቶ አደሮች ኤክስፖ ለ7 ቀናት ሊዘልቅ ዛሬ በአዲስ አበባ ተከፍቷል.